የምንገኘው በእንግዳ ሰዓታችን ላይ ነው። ዛሬ በእንግዳ ሰዓታችን እንግዲህ ሞክሼን ወደዚህ ወደ ስቱዲዮችን ጋበዝ ያደረግነው ጋዜጠኛና ደራሲ ነው ቃል ኪዳን ኃይሉ እኛ ጋር ተገኝቷል። ቆንጆ ቆይታ እናደርጋለን። መልካም ጊዜ ይሁንላችሁ። እንኳን ደህና መጣ። እንኳን ደህና ቆይሽ። ረጅም ጊዜ አይደለ? ዳና ላይ ነበረ እንግዲህ አንድ ወቅት ላይ በጣም እንገናኝ ነበረ። በነገራችን ላይ ቃል አታውቅም እንጂ ዳና እንደ ጽሑፍ እንዳደረግሽኝ ታውቂ? አውቃለሁኝ። እያወራሁ ነበረ ቅድም ከቀረጻ በፊት። እኔ አይመስለኝ ነበር። ዳና ላይ ጽሑፍ እንደነበረ መሰለኝ። ኖ ጽፍ ነበር አይደለም እንጂ እንድ ጽፍ ነው ያረክሽ ነው ማለት እንጂ እኔ ይሄ ናጣቀኝ ይሄን ይወላላቆ እዚህ ታርግ ምን መሰለ እኔ የመጀመሪያ መጽሐፍ የኔ ነጎድጓድ ልጆች 2006 አሳትሜ ደራሲያን ማህበር ደብዳቤ ምናምን እያጻፍኩኝ አዲስም ጀማሪም ስለሆንኩኝ የደራሲያን ማህበር ደብዳቤዎችን ይሰጡኝ የድጋፍ ለማስመረቅ እንትን ነበር ያስመረቁት። ኤርሚያስ ነበር እንደው የሚያስመርቅልኝ ጣይቱ ጃዛምባ ከመፍረሱ ከመቃጠሉ በፊት እና እዛ ስመላለስ አንቺ ሙዚቀኞች ማህበር ነበር። ስለዚህ እየገባሁ መጥሪያ ስሰጥ ሙዚቀኞች ማህበር ስገባ እሷን አገኘኋት። ቃልን አውቃታለሁ ዳና ላይ ዳና የተጀመረ ድራማ ነው እና ለአዜብ ስጭልኝ አዜብን ንገሪልኝ ብዬ ለእሷ ስጧት። አዜብ ያለች አይመስለኝ ፈረንሳይ ነበረች። አዜብ እና ለማንኛውም ስልኳን ውሰድ አለች። ከዛ ስልኳን ሰጠች። ከዛ በኋላ ስደውል የአዜብ ስልክ አይሰራም። እውነትም ፈረንሳይ ነበረች። መጽሐፉ ተመረቀ። ምን አለ ከሆነ ግን ቆይቶ ለአዜብ ደወልኩላት ልሰጣት መጽሐፉ ማለት ነው። አድናቂዋ ስለነበርኩኝ የዛኔ የዳና ደራሲ እሷ ነበረች። ከዛ እሺ ያለው ና ብላ ጁቬንቱስ ክለብ ቀጠረች። ከዛ ተቀበለች መጽሐፉ ማለት ነው። በዚህ በዚህ እያለ የተግባባ እኔ ዳናን ጻፍኩ። ድልድይ ነበር በጣም ትረስቻለሁ። እና ዳና ላይ እንደምትጽፍ እንደነበረ ግን ቅድም ወደ ስቱዲዮችን ከመግባታችን በፊት እያወራሁ ነበር ለፕሮዲውሰራችን እየነገርኳት ነበርናበጣም ደስ ይላል። የምታይባቸው አንግሎች በጣም ተከታታይ ድራማ መጻፍ በጣም ከባድ ነው። ምክንያቱም የእያንዳንዱ ገጸ ባህሪ ሚዛን መመዘን መቻል አለብህ፣ መመጠን መቻል አለብህ። ብዙ ሴራውንም በዛው ልክ ማያስኬድ አለብህ እና እጅግ ከባድ ነው። መጽሐፎችን በጣም ደስ ይሉኛል፣ አንብቤያቸዋለሁ። በጣም ደስ ይላል። ወደዚህ ወደ ሰሞኑ ወሬያችን እንምጣ። እስኪ እንግዲህ ባሳለፍነው ሳምንት ላይ ቆንጆ ሆነ ፕሮግራም ተካሂዶ ነበር፣ የክብር ሽልማት። ሀሳቡ እንዴት መጣ? ምክንያቱም አንድ ፕሮግራም ስታዘጋጅ ሀሳብ ይቀድማል። እንደው የክብር ሽልማትን ለማዘጋጀት ሀሳቡ እንዴት መጣ? እንዴት ተጠነሰሰ? ቆየ ካሰብኩት በጣም ቆየ። በጣም ቆየ ሲባል ወደ 10 አመት ነው። ለዛ ከተጀመረ ስንት ጊዜ ነው? 13 በቃ። ለዛ ከተጀመረ በኋላ ብርሃኑን የተዋወቅኩት ምን ብዬ መሰለህ? ብርሃኑ ድጋፌ ማለት ነው። ለምንድን ነው መጽሐፍ ማትሸልመው? የአድማጮች ምርጫ ነው የምትሸልመው አይደለ? ስለዚህ አመት ላይ ነበር የሚሸልመው። ብዙ ጊዜ እንደውም ጥቅምት ላይ መስከረም ላይ ነበር የሚሸልመው። ስለዚህ ስልኩን ፈልጌ ለምዶ መጽሐፍ ጽፍ ስለነበር የዛኔ አንድ ሁለት መጽሐፍ ነበረኝ። ከዛ ለምዶ ማትሸልመው የሚል ጥያቄ ነበር ስንገናኝ የጠየቅኩት። አይ መጽሐፍ ከባድ ነው እንደዚህ ነው እንደዚህ ነው እንደዚህ ነው አለኝ። ከዛ ዮናስንም ጠየቅኩት፣ የጉማ አዘጋጅ ለምዶ መጽሐፍ ማትሸልሙት? አይ እኔ ፊልምም ሰሪ ነኝ፣ ከዛ ጋር የተገናኘ ነገር ብቻ ነው ሰሌክት አድርጌ የምሰራው አለኝ። ብርሃኑ ግን አለህ መስራት ትችላለህ፣ የአመቱ ምርጥ ከሆነ የአድማጮች የለዛ ሽልማት የአድማጮች ምርጥ ብለው ነው የሚሸልሙ እርሱ። ስለዚህ የአድማጮቹ መጽሐፍ ላይ ለምሳሌ ኮሌጅ ታይም ላይ ምናምን መጽሐፎች ያቀርባል፣ ሪሌትድ የሆኑ ትላልቅ ሀሳቦች ብሬ ያቀርባል። ስለምታቀርብ እዛ ውስጥ ለምን አታቀርብም ብዬ በተደጋጋሚ ከምጭቀጭቀኝ ለምን አትሰራም ነበር የሚለኝ። ዮናስም እንደዛ ይለኝ ነበር። ለእኔ እጅግ በጣም ከባድ ስራ ነው በዛ ጊዜ ሳስበው እና እንዲሁ አስበው ነበርና አንዴ እንደውም ለዛ ላይ ከዮናስ ጋር ተገናኘ። አዘጋጀ አለኝ። አራ ለዘጋጀ ይሄ አራተኛ ሶስተኛ ደርሰ ነበር አለኝ። ኤኒዌይ ቆየና ይሄ ዋና ግን የወሰንኩት ከሁለት ዓመት በፊት ነበር። ወሰንኩ፣ ፈቃዱን አወጣው፣ ፕሮሰሱን ጀመርኩ ምናምን። 2015 ላይ መግለጫ ሰጠን ማለት ነው፣ 2015 ጥቅምት ላይ። ከዛ ፕሮሰሱ ጀመረ። ከባድ ኤቨንት ማዘጋጀት እንዲህ ቀላል አይደለም። በጣም ከባድ ነው። እኔ አሁን ሰው እንዲህ ለምን አያደርጉም እንዲህ ለምን አያደርጉም ምናምን እል ነበረ። አይደለም እጅግ በጣም ከባድ ነው እና ሁለት ዓመት ፈጀብኝ በትክክል ወደ ተግባር ገብቼ ስራውን እውን ለማድረግ ማለት ነው። ስለዚህ ተጀመረ እንግዲህ እንደዚህ እንደዚህ እያለ ሀሳቡ ቀጠለ። እንዲሁ ከዛው ጋር አገናኝቼ እንግዲህ ለምንድን ነው ደራሲያን ላይ እና ጋዜጠኞች ላይ ያተኮርኩ ወይ ጠይቁኛላችሁ ወይስ ልቀጥል? ለምንድን ነው ያተኮርኩት? እንዳልኩት ደራሲያንና ጋዜጠኞች ብዙ እንትን የላቸው፣ ከጀርባ ነው የሚገኙት። አሁን እናንተ
ሆስት ሆናችኋል፣ የሚዲያ ፐርሶናሊቲ ይዛችኋል፣ የሚዲያ ሰው ናችሁ እና ታውቁታላችሁ። ፊት ለፊት ስላላችሁ ነው የምትታወቁት፣ ሪኮግኒሽኑ ምኑም ማለት ነው። ስራ ሰርተህ መታወ ማለት ቅቡልነት ማግኘት፣ መከበር፣ ስራ መወደድ፣ ትወደዋለህ። ምንም ለክርክር የሚቀር እኔ ለምንም አልሰራም አይባልም፣ ለመታየት ነው። በተለይ ደግሞ ሚዲያ ላይ ስትሆን መጽሐፍ ሲሆን ለህዝብ ነው የምታዳርሰው ያንን ስራ። ያ ህዝብ ደግሞ እንዲያውቅልህ ትፈልጋለህ፣ እውቅና እንዲሰጥህ ትፈልጋለህ። ካልሆነ መጽሐፍ አይጠበቅብህም። ሀሳብን ቤት ማብሰልሰል ትችላለህ፣ ግን ሀሳቡ መዳረስ እስካለበት ድረስ ደግሞ ሰው ሊያውቀው ይገባል። ሰው የሚያውቀው ምን አይነት ነገር ነው ሲባል ብዙ ጊዜ መጽሐፍ፣ ከመጽሐፍም ደግሞ ከፍ ያለ ሀሳብ ያለው መጽሐፍ ብዙ ጊዜ አይታወቅም፣ አይሸጥም፣ ወይ ለአዋቂዎች ብቻ ይሆናል። የአካዳሚሻን ጥቂቱ ኢሊት የሚባለው ይሆናል። በጋዜጠኝነቱም እንደዚሁ። አሁን ዛሬ የኔን ሀሳብ ደሊቨር ልታደርጉልኝ ነው በቴሌቪዥን እንዳለ፣ ኢቨንቶች እናንተ ናችሁ ወይም እንዳለ የሚዲያ ባለሙያዎች፣ ጋዜጠኞች፣ ካሜራማን ምናምን ነው በአጠቃላይ ሄደው ያንን ዜና ለህዝብ ያደርሳሉ። የእነሱ አሰራር፣ የእነሱ ስራ ግን አይነሳም፣ አይጠቀስም፣ ሪኮግናይዝ አይደረጉም። እና እኔ ደግሞ በሙዬ አንድ አራት መጽሐፍ፣ ሶስት ተከታታይ ድራማ ጽፌያለሁ። በትምህርቴ ደግሞ ጆርናሊዝም ማስተርስ አለኝ፣ እንዲሁም ደግሞ ጆርናሊዝም ሙያ ላይም ሰርቻለሁ። ስለዚህ እነዚህ ሙያዎች ይመለከቱኛል፣ ብዙም አልታዩም ብዬ ስላሰብኩኝ ነው ወደዚህ ጉዳይ መጣሁት ማለት ነው። ሀሳቡ በጣም ትልቅ ሀሳብ ነው፣ በእውነት ሊደገፍ የሚገባው ሀሳብ ነው። እንዳልከው ኢቨንቶች ቀላል አሉ፣ እጅግ በጣም ከባድ ናቸው። እና ቅድም ነካክተው ነበር፣ እንዱ ከበደኝ ያልከው ምንድን ነበረ? ምክንያቱም ብዙ ነገሮች ስላሉት ለአንተ ግን አቃተኝ፣ ይሄኛው አቅቶኝ ነበር ያልከው ምንድን ነው? ለሌላው ሰው መማሪያ ይሆናል ብዬ ስለማስብ ከፋይናንስ ከገንዘብ ጋር ተያይዞ ያው ስፖንሰር ምናምን ምናምን ነገር የሚባለው ይታወቃል። ሀሳቡ እንትን የኔ በተለይ መጽሐፍ አይደል፣ መጽሐፍ ዝም ያለ ነው ማለት ጸጥ ያለ ነው። ደራሲዎችን በባህሪያቸው ፖፕ አይደሉም። ይሄ የዝና የምን አይነት እንትን አይደለም። ባህሪያቸው በቃ በባህሪያቸው ጸጥ ያሉ በደምሳሳው የሚኖሩ ስራቸው የሚናገር የሚጮህ ነው እንጂ የሴሌብሪቲ አይነት ባህሪ ያላቸው አይደለም። ኦፍኮርስ ሴሌብሪቲ ናቸው ደራሲዎች። ናቃል እስኪ ሞተው እንኳ 50 ዓመት እነ በዓሉ እነ ጋሽ ስብሐት በቅርብ ላይ ሞት ይሳል ትላልቅ ስም ያላቸው ሰዎች አሉ፣ እና አዲስ አለማየሁ ምናምን፣ ግን ስማቸው በሂደት የሚገነባ እንጂ እንደ አርቲስት እንደመሆን ወይ ከሆነ ጋር የተገናኘ ነገር አይደለም። ከዛ በተነሳ ብዙ ጊዜ ማስታወቂያ ወይም ደግሞ ስፖንሰር የሚያደርጉ ድርጅት ብዙ ፈላጊ የለውም። አንዱ ችግር ማለት ነው። ሁለተኛውና ትልቁ አልጠበቅኩት ሆኖ ያጋጠመኝ ችግር ምን መሰለህ? ልክ ስጀምረው ተቃውሞ ተነስቶ ነበረ። ይህ ተቃውሞ ምንድን ነው? ደራሲያንና የጋዜጠኞች ይላል። ስለዚህ ከዛ ውስጥ ደግሞ የጋዜጠኞቹ ዘርፍ ላይ ምን ነበረ? ምሳሌ የመዝናኛ የቴሌቪዥን ዝግጅት አቅራቢ፣ የመዝናኛ የሬዲዮ ዝግጅት አቅራቢ፣ የመዝናኛ የሬዲዮ ዝግጅቱ ራሱ እና የቴሌቪዥን ዝግጅቱ ራሱ፣ ከዛ በመቀጠል የህይወት ዘመን አለው። ሰው ጋዜጠኛ ጆርናሊስት የሚባለው እኛ ሀገር በደንብ ዲፋይን አልተደረገም። እና ማነው ጋዜጠኛ ማነች ምን የሰራ ነው ምን ያደረገ ነው የሚል ነገር ያከራክራል ማለት ነው። ስለዚህ ጋዜጠኞች አይደሉ የሚል ክርክር ተነሳ። የሚዲያ ሆስት ናቸው፣ ሆስት ደግሞ ጋዜጠኛ አይደለም። ተስፋለም አርቲስት ነው እንጂ ጋዜጠኛ አይደለም፣ ቃልኪዳን አርቲስት ነች እንጂ ጋዜጠኛ አይደለም የሚል ባደጉት ሀገራት ውስጥ ጆርናሊስት የተከፋፈለ ነው። ኢንተርቴንመንት ጆርናሊስት፣ ስፖርት ጆርናሊስት፣ ፎቶ ጆርናሊስት፣ ጦርነት ራሱ ዋር ስፔሻሊስት ምናምን። ኢቭን የእነሱ ስፔሻሊስቶች የሚገርም እንዴት ነው የሚያደርጉት? አሁን ጆርናሊዝም ክላስ ስንማር ጀነራል የሆነና አንድ ሰው ስድስት ወር ወይም የሆነ ኮርስ ሰጠውና የዛ አናሊሲስት ይሆናል። ወይ ደግሞ ሜዲሲን ከሆነ ከሜዲሲንም ብዙ ነው ህክምና። ለምሳሌ የካንሰር ስፔሻሊስት ከሆነ ያንን ሰውዬ ጆርናሊዝም ቤዚክ ነገር ተሰጠውና የዛ አናሊሲስት ይሆናል ማለት ነው። ሜዲካል ስም ዘ ዶክተር የሚል ፕሮግራም ነው። አሁን እነሱ ኦፍኮርስ ጆርናሊስት ናቸው፣ ሜዲካል ጆርናሊስት ናቸው፣ አዜም ታይም ሐኪምም ናቸው ማለት ነው። እኛ ሀገር ግን የተማረ ሰው ነው ወይ ጋዜጠኛ? ዩኒቨርሲቲ ውስጥ ያለ ክርክር ነው። ክራፍት ነው ትምህርት ነው ማለት በተፈጥሮ ያለ ስጦታ ነው ወይስ ትምህርት ነው የሚለው ነገር ዲፋይን አልተደረገም። ለምሳሌ ጳውሎስ ኞኞ አራት ያክፍል ነው ጋዜጠኛ አይደለም ብለህ ልትከራከር አትችልም። ተፈሪ አለሙ ጋዜጠኝነት አልተማረም፣ የቲያትር ባለሙያ ነው አይደለም ብለህ ልትከራከር ነው ቁጭ ብለን። ሶ ይሄ ነገር ግልጽ አልነበረም እና ጭቅጭቅ አስነሳ፣ ከባድ የሚባል ማለት ነው። ይሄ ነገር አስደንግጦኝ ነበር። ከዚህ ይሄ የፋይናንስ ምናምን ፕሮሰሱ ውጪ አልጠበቅኩም። እኔ የጠበቅኩት በውጤት ሰው ይጣላል ነበረ። ይሄ አንደኛ ያይገባው ምናምን እኔ ጋር ግልባጭ ሆነና ውጤቱ ሁሉንም ተቃዋሚዎቹንም ጭምር አስማማ ማለት ነው የመጣው ሪዛልቱ ማለት ነው። ያሸነፉት ሰዎች ላይ ምንም ቅሬታ ሳይነሳ መጀመሪያው ላይ ከኔ ኤክስፔክቴሽን ውጭ የሆነ ነው እና አስጨናቂ ጊዜ የምለው እሱን ነበር።
የልየታውን ላንሳና ልየታው ምንድነው መሰለሽ ሶስት ፕሮሰስ ነበር ያለፈው ዌብሳይት አዘጋጀን ዌብሳይቱ ሶስት ጊዜ ፕሮሰስ ያደርጋል ምን ማለት ነው የመጀመሪያው ሰጀሽን ስቴጅ ምን ነው አለ የተመልካቾች አድማጮች አንባቢዎች በ2015 ዓመተ ምህረት ከመስከረም 1 እስከ ጳጉሜ 6 ድረስ የተሰሩ ስራዎችና ሰራተኞች ከነ ሊንካቸው እንዲጠቁሙ አደረግን ሰጀሽን ስቴጅ ምን ነው ማለት ነው እሱ ብቻ ላይ በቃ ስለሚችል ባለሙያዎችን የራሳችን ሰው አሰማርተን መጽሐፍ ላይ መጽሐፍ በየምጽሐፍት ቤቱ አናሊሲስ ፈልገው ምን ብለው በዚህ አመት የታተሙትን የሚያመጡልን ሰዎች ለሬዲዮና ቴሌቪዥን ላይ ደግሞ እሱ በተለይ ቴሌቪዥኑ ቀላል ነው አሁን ዩቲዩብ ላይ ስላለ በጣም ቀላል ነው ክርክር ውስጥ አይከተንም ሬዲዮ ትንሽ አስቸጋሪ ነው ግን ኦሬዲ ኤር ላይ ያሉ እንትኖች ፕሮግራሞች ይታወቃሉ ከያን ያዘጋጆቹን ተቀበልናቸው ማለት ነው እንዲሰጡን አደረግን የቴሌቪዥን ብዙ አከራካሪ አለም አንዳንድ ሬዲዮኖች ደግሞ ኦሬዲ እንትን ያርጉታ ዩቲዩብ ላይ ይጭናሉ ማለት ነው በእነሱ መሰረት ነው ሰጀስት የተደረጉትን በአናሊሲስ የተሰሩትን ወደ ሙሉን ወደ ውድድር ያስገባነው ወደ 300 ምናምን ወደ 400 የሚጠጉ ተወዳዳሪዎች ነበር የነበሩት መጀመሪያ ላይ ማለት ነው መጽሐፍ ብዙ አይደለም በቁጥር ትልቁ 17 ይመስለኛል ባዮግራፊ ኦቶባዮግራፊ ሁለተኛው ልቦለድ የቀሩት ቶፕ 5 እንኳን መግባት ማያስፈልግ ማለት 3 መጽሐፍ አለ ወግና መጣጥፍ ለምሳሌ አጫጭር ልቦለድ 6 ነው ያለው አንድ ሰው ነው የቀነሰው አምስቱ ስለማስገባት ማለት ነው የቴሌቪዥን ሬዲዮ ዝግጅት ግን እኛ ሀገራው ነው ቴሌቪዥኑ ምን ብዙ ስለነበረ አስቸጋሪ ነበር ማለት ነው ወደ አምስት ለማስገባት ግን 40-60 ሚሜ ተጠቅመናል 40% የህዝብ ድምጽ 60% ደግሞ ባለሙያ ትክክለኛ ጁሪ ዳኞች በቴሌቪዥን ዝግጅት በጋዜጠኝነት ህይወት ያለፉ አዘጋጆች አቅራቢ የነበሩ ሰዎች እንዲዳኙ ነው ያደረግነው ማለት ነው በዛ መሰረት አምስቱ ወጣል 46 ሳናዳላ ማለት ነው አንዳንዶች ለምን እንዴት ከሌ ገባ ምናምን የህዝብ ድምጽ ማክበር ነበርብን አሁን ለምሳሌ በዳኞች ያልተመረጡ በህዝብ ደግሞም የተመረጡ አሉ በደንብ አክብረውት ማለት ነው ዝግጅቱን ስለዚህ ቃላችንን መጠበቅ ነበርብን ስለዚህ ገብተዋል ማለት ነው በዛ መሰረት አምስቱ ገቡ ማለት ነው የለየንበት መንገድ ይሄ ነው ከዛ ቀጥሎ የነበረው ወጪ አልሰራንም እውነት ለመናገርና ግን በጣም ብዙ ነው ያገዙን ድርጅቶች አሉ ምንም ትልቁን ድርሻ እንግዲህ ያገዘን ቢጄ ነው በብዙ ነገር በጣም አግዙናል እጅግ በጣም ማለት ነው እንደዛ እንዲያምር ያደረገው እንዲደምቅ ያደረገው የደራሲያን አይመስልም አንድ ወዳጅ እንደውም ብዙ ጊዜ ደራሲ ነገር አዘን ያረብበትና ለቅሶ መገባን ይመስለኝ ይሄ እንደዛ አልመሰለም ልክ እንደ ፊልም እንደ ሙዚቃኞች አይነት ስሜት ነበር ሞቅ ያለ ነበር ያለ እንደዛ እንዲሆን ያደረገው አንዱ ቢጄ ነውና ሌሎች ድርጅቶች ለምሳሌ ይሄን ዌብሳይት የሰራልን ኩራዝ የሚባል ቴክኖሎጂ ነው እሱን ሰርተው በመቆጣጠሩ ከመጀመሪያው እስከ መጨረሻው ድረስ ያለን ስራ ያከናውሉን ኩራዝ ድርጅቶች ወመዘክር አብረው ነበር ለደረኞቹ ክፍያ ሙሉን የከፈለው ወመዘክር ነበር ስለዚህ በግለሰብ ደረጃ ጥቃቅን ወጪዎችን የሚሸፍኑ ነበር ጥቃቅን የምትላቹ አይደል ታቃቹ አንድ ወንበር 250 ብር ነው ከራየው ጥቃቅን አለ 500 ከዛም በታጀው ይመጣ በጣም አለ ሴኩሪቲ አሸሮች ሞዴሎች ምናምን በቃ እንደምታስቡዋል በአንድ ሞዴል 3000 ምናምን ብር መምታት ነው እንግዲህ እጅግ በጣም ከባድ የሚባል አይነት ነው ግን ቆንጆ ነበር ብዙ ሰዎች በግለሰብ ደረጃ እጅግ በጣም ብዙ ሰዎች ይሄን ገዛ አደረጉልን ከምንም በላይ ግን ትልቁ እንድርሻ ያዘው ክብር ሽልማትን ስንጀምረው ተቋም ይምሰል የሚል ነበር ዋናው አላማው ማለት ነው እንደ ጥናትና ምርምር እዝራ እጅጉን ታቁታላችሁ ጋዜጠኛ እና ደራሲ ተወዳጅ ሚዲያ የሚባላለው ስለዚህ እሱ ጥናትና ምርምሩን ያዘልን የቀዳማ ኃይለሥላሴ ሽልማት ድርጅት ምን ይመስላል እሱን እንመስላለን ማለት ሳይሆን ግን እሱ ሞዴሉ ምን ይመስላል ሶ እሱ በቦርድ ነበር ነው የበላይ ጠባቂ ቀዳማ ኃይለሥላሴ ናቸው ከዛ 11 ቦርዶች አሉ ከዛ ቦርዶች በህይወት አሉ በነግራችን ጋሽ አስፋው ዳምጤ አንዱ ማለት ነው እና ኢቭን ደግሞ ከኖቤል ሽልማት አማካሪ የነበረ ሰው እዚህ ያማከረ የነበረ ማለት ነው አ ባይ ዘ ዌይ ኃይለሥላሴ
ቀርብሏቸው ነው ኖቤል ባለም ሽልማቸው ያን ሽልማት ድርጅት የከፈቱት የመጀመሪያም ተሸላሚ ያደረጉት ራሱ ኖቤል ሽልማት ማለት ነው። እና ያን መስመር ይዘን የቦርድ አዋቀር ማለት ነው። የደራሲያንና የጋዜጠኞች እንደመሆኑ መጠን ከደራሲያን ማህበር ፕሬዝዳንት አቶ አበረ የተከበሩ የፓርላማ ማባል ስለሆኑ የተከበሩ አበረ አዳሙ፣ ከሚዲያና ጋዜጠኞች ማህበር ፕሬዝዳንት ደግሞ አቶ ጥበቡ በለጠን የአሃዱ ቴሌቪዥንና ሬዲዮም ስራ አስኪያጅ ማለት ነው። እና በብዙ ነገር የምናውቃቸውን ያዝን። ከአዲስ አበባ ዩኒቨርሲቲ ዶክተር ተሻገርን ጨመርን። ከአርት ስኩል ደግሞ ዋንጫውን የሰሩልን በዛን ጊዜም ተናግሬያለሁ። በጣም ቆንጆ ዋንጫ ነች፣ ትሮፊዋ በጣም ነው የምታምረው። የአርት ስኩል ዳይሬክተር አቶ አገኘው አዳነ እንዲሁም ደግሞ በቀለ መኮንን ተባባሪ ፕሮፌሰር ናቸው። እሳቸውም ይታወቃሉ እንግዲህ በአብርሆት ለኤዩ አፍሪካ ህብረት ባለው ባይለስላሴ አዳማ ስንሄድ እነዚህ አጥንቶቹ የሰሩ ቀራጺና ሰዓሊ ናቸው። እሳቸውን አስገባን። አዳነችን አርቲስት ሰለሞን አለሙ ፈለቀን የማርኬቲንግ ባለሙያውና አብዛሹም ፊልም ሰርተሻል ቶማስን አስገባም ማለት ነው። እነዚህን አድርገን ነው እንግዲህ የረሳሁት ሰው እንዳይኖር አደረግን። በነገራችን ላይ እንደዚህ አይነት ነገር ይረሳል፣ ማስቀየም ሊኖር ይችላል። እና በአጠቃላይ ወደ 11 ቦርድ ሜምበሮችን ይዘን ነው እንግዲህ ሰለሞን አለሙ ፈለቀ፣ ዶክተር ተሻገር፣ አበረ አዳሙ፣ ጥበቡ በለጠ፣ ሌላ ደግሞ አገኘሁ አዳነ፣ እነዚህን አድርገን አዳነች ወልደ ገብርኤል ብያለሁ አርቲስት፣ እነዚህን አድርገን ከሁሉ ባለሙያዎች አድርገን ነው እንግዲህ ያዋቀር ነው። ይሄም ችግር አመጣ። ይሄ በራሱ ዳኞች መሰሏቸው እና ሰዓሊ መች ነው ጋዜጠኝነት ከመች ጀምሮ ደራሲ የሚዳኘው ከመች ጀምሮ ነው እንትን። አሁን እነዚህ በሀገር ደረጃ እንግዲህ የሚታወቁ ትልቅ ስራ የሰሩ ትላልቅ ተቋምም አሁንም የሚሞሩ እንግዲህ ያገኘው አዳነ አርት ስኩል ዳይሬክተር ነው። ጥበቡ እንግዲህ ስንት ድርጅት የሚዲያ ባለሙያዎችን ፕሬዚዳንት ነው፣ የአህዱ ስራ አስኪያጅ ነው ምናምን እና ተቋሙን ተቋም ለማስመሰል የሚመሩ ናቸው። ይሄን ሳይለይም ክስ ይቀርብብሃል። አዳነችን ብናቃስ ነች፣ ስንት አርቲስት እና ስንት ባለሙያዎች አፈራሽ፣ እንዲሁም ገጣሚም ጭምር ነች። እንግዲህ ለፀሐይ ብዙ ግጥም ሰጣለች። ሰለሞን አለሙ ፈለቀ የራሱ ተቋም ያለው ሰው እንግዲህ የራሱ ስራ የሰራ የምታውቁት ሰው ነው። ቶማስም እንደዚህ ዋፋ ላይ ማርኬቲንግ ላይ የሰራ ትላልቅ ተቋሞች ላይ በማርኬቲንግ እና በፒአርነት የሚሰራ ሰው ነው። ስለዚህ ማቀረጥ እንግዲህ ተባባሪ ፕሮፌሰር በቀለ መኮንን የሚታወቅ ነው። አርት ስኩሉን ያቆሙት ናቸው። ማን ነው ምንም የቀረ አይመስለኝም። ሰለሞን አለሙ ብያለሁ። ስለዚህ እነዚህ ብዙዎቹን ጠቅሳቸው እንደ ተቋሙን የሚያራምዱልን ሰዎች የነበሩ ናቸው። እነዚህም ያው ክርክር አስነሱ። ዳኛ አይደሉም እኛ ናቸው አላልንም። ራሳቸው ብሎ የሚከሱን ሰዎች ዳኛ ናቸው ብሎ ከዛ ዳኛ ለመሆን አይገባቸውም ይላሉ። ይሄ ዝግጅት ሲዘጋጁ ጥሩም የሚያነሳለ መጥፎም የሚያነሳለ፣ ግን ጥሩ ጫንቃ ሊኖር ይገባል። የምትሸከምበት ሆድህን ሰፋ አድርገን የምትሸከምበት ሊኖር ይገባል እና ብዙ ዱላዎች፣ ብዙ አስተያየቶች፣ ብዙ ርብርብ ይኖረዋል እና ያንን ደግሞ አሳልፈው ውጤቱ ደግሞ የሚያስደስት ነው የሚሆነው። አልቆ ስታየው የዚህ ሁሉ ነገር መጨረሻ ላይ ደስታ ይሰጣል። ብዙ ጊዜ እንግዲህ ስንሰራ ነው ትችቶች የሚመጡት። ባትሰራ ኖሮ ይሄ ትችት አይመጣም። ስለዚህ መስራትህ ነው፣ ለሌላው በር መክፈት ነው። እና ሌላው ያላነሳሁት ዮናስ አጎስ ነበር። አሁን ዮናስ አጎስ ቶፒካል ናቆምዝናያ ከዛ ደግሞ የአራዳ ሬዲዮ ባለቤት ነው፣ ቤቲካ የሚባል ድርጅት ባለቤት ነው። እነዚህን የምጠራው የማስተዳደር አቅማቸውን ተቋም የመምራት ችሎታቸውን ነው ያስቆጥሩበት። በሙያው ላይ ረጅም ዓመት በጣም አስቆጥረዋል። እና እነዚህ ሰዎች ደግሞ የራሱ የሆነ እውቀት የራሱ የሆነ ሙያ አላቸው። በነገራችን ላይ የጋዜጠኝነት ስራን ለመጀመሪያ ጊዜ ሸገር ሲከፈት አውቶሞቲቭ ጆርናል የሚል ቢኒያም ከበደ ጋሽ ዳሪዮስ በጣም እድለኛ ነኝ ከጋሽ ዳሪዮስ ጋር ራሱ ተገናኝቶ ቃላት ማውራት ለእኔ በጣም እና ከእነሱ ጋር ሰርተን ነበር። ከዛ ያንን ተውንና ፋና ገባን። ደግሞ ፋናም እንደዚሁ ከቢኒያም ከበደ ጋርና ጥበቡ በለጠ፣ አብዱልሰመድ መሐመድ፣ ታገል ሰይፉ ጋር ምናምን መስራት ጀመር። እዛ ቤት ውስጥ ምን ሆነ መሰለ፣ እኔ እንዳልከኝ ትወና ውስጥ ነው እና በየጊዜው በየደቂቃው በየሰዓቱ ራስን አፕዴት ማድረግ አለብን። ማንበብ፣ ማየት ብዙ ነገሮች አሉት። ቲ አልኩኝ ቁጭ ብዬ ራስን አሰብ። ከሰዓት አርብ ከሰዓት ነበር ፕሮግራም። ልክ ስንጨርስ አብዱልሰመድ መሐመድ አልኩት ነው ከሚቀጥለው ጊዜ ጀምሮ አልመጣም አልኩት። ለምን አለ። ይሄ ሙያ የሚከበር ሙያ ነው። እኔ ተዋናይ ነኝ። መጥቼ ማወራው ዩቲዩብ ላይ ወይ ሶሻል ሚዲያ ላይ የተነጋገሩትን ነው። ሰው ደግሞ ሰምቶታል። ስለዚህ ከኔ የሚጠብቀው ነገር አለ። ስለዚህ ከዚህ በኋላ አክብሬው
አመሰግናለሁ ብዬ ወጣው እና ስቱዲዮ ይናፍቃል የራሱ ነው። ስለዚህ ትክክለኛ መደረግ መሸለም የሚገባቸውን ሰዎች በማመስገን በመሸለም በእውነት በዚያ ጋጣሚ ላመሰግነው ወዳለሁ። ምክንያቱም ስላየሁት ነው አይቼዋለሁ ሊሰጣቸው ይገባል ብዬ አስባለሁ። አሁን እንግዲህ ወደ 1 2 3 ጥያቄዎች ይቀሩናል። ከዛ ፊት እንደው ትንሽ ጌም ነገር ብንጫወት ደስ ይለኛል። ዘና ለማድረግ ቃለምልልሳችን አንተን ለነገሩ ስለራሲ ነው በተደጋጋኛ ነው ምንም የሚተውም የሚከብደውም አይመስለኝም። ጌማችን ቃል ለምሳሌ እኔ አንድ ነገር አንድ ቃል መሰከረ ለምሳሌ መኪና ካልኩኝ እሱ ጎማ ይላል። አንተ ምትለው መኪና ጎማ ብለ የራስን መጨመር ከዛ ሲደርሰ ግን መኪና ጎማ ያንተን ጨምሬ ነው ብለ የመኪና ጋር አዎ የፈለከውን ከመኪና ጋር የተገናኘ መሆን አይጠበቅበትም። የመያዝ ችሎታችን የመያዝ ችሎታችን እንንሸር እስቲ እንንሸራ ችሎታችን አዎ ቃላቶች መመለስ ማህር ስለሆንኩኝ እኔ ልጀምር አቤታት እሺ ጀምር እንዲ ጀምር አይ እንዲሸር እንዲ ይልማልና ቢሰ እሺ እሺ ቤት ቤት ለወደ ንምጣ እሺ ቤት ከሆነ እሺ ቤት ጠረጴዛ ቤት ጠረጴዛ ወንበር ቤት ጠረጴዛ ወንበር ከበደ ቤት ጠረጴዛ ወንበር ከበደ ወረቀት ቤት ጠረጴዛ ቤት ጠረጴዛ ወንበር ከበደ ወረቀት እስክሪብቶ ቤት ጠረጴዛ ወንበር ከበደ አንተ ማን ልቀው አልናገርም ከበደ ካልክ በኋላ ምን ነበር ያልከው? ወረቀት እና ስክሪፕቶ ማለት ወረቀት ስክሪፕቶ ትክክል አንድ ዘለሻል ወጣው እሺ ቀጥል ወጣ አዎ አንድ ዘለሻል ለዚህ እንዳዲስ ነው ምንድነው እንዳዲስ እሺ ተፋለሙ መፋለም ይሁን ጀምሮ ዳኛ ነኝ ወረቀት ወረቀት ደብተር ወረቀት ደብተር እርሳስ ወረቀት ደብተር እርሳስ ጫማ ወረቀት ደብተር እርሳስ ጫማ ሸሚዝ ወረቀት ደብተር እርሳስ ጫማ ሸሚዝ እስክሪብቶ ወረቀት ደብተር እርሳስ ጫማ ሸሚዝ እስክሪብቶ ላጲስ ወረቀት ደብተር እርሳስ ጫማ እስክሪብቶ ላጲስ ሰዓት ወረቀት ደብተር እርሳስ ጫማ እስክሪብቶ ላጲስ እርሳስ ቴሌቪዥን ወረቀት እርሳስ እስክሪብቶ ላጲስ ወረቀት እርሳስ ያልከው ወረቀት እና ምንድን ነው ቀጥሬ ወረቀት እርሳስ እሺ እሺ ያጭው ወረቀት ደብተር አይደል እንዴ ሰዓት አላለም ኦ አምልቶ ነበር እንግዲህ በገዛ ስቱዲዮአቸው አሸነፈ አምልቶ ነበር ሰዓት ማለት እኔ ራሴ ወደዚህ ይያልኩ ለመሸወድ ተመክሮ ነበር ግን ያው ከካሜራ ጋር ደግሞ ፕሮዲውሰር ያው ሳኛ እየሰማን ነው ብሏል። እንግዲህ ባደረግነው የቃላት ምን ያህል ኒዛ ለሚለው ላይ ዛሬ በስቱዲዮአችን መጥቶ ዘርሮናል ቃል አሸንፎናል። ተራሲም ሆኑ ጥቅሙ ይሄ ነው እኮ ቃላትማ በጣም እኮ ያዘያዘ ለማድረግ በጣም እንትን ነው። እንግዲህ ወደ ጥያቄዎቻችን መጨረሻ ላይ ነው ያለነው ቃላትም ተለውጣ ካለ አንድ ምንድነው ብዙ ጊዜ ቀደም ሲል ሲያነሳው ነበር ኢቨንቶች ሲነሱ ወይ ለመስራት ሲዘጋጁ እጅ ከባድ መሆናቸው የሚታወቅ ነው። ከባድነቱ ደግሞ ከራስ አልፎ ወደ ቤተሰብ ይመጣል። አባተ ደግሞ ይሄን ነገር አቁም ብለው ነበር ምክንያቱም ስቃዩም ጭንቀቱም ወደሳቸው ስለሚመጣ በዚያው አጋጣሚ ደግሞ ያባቶች ቀን ነው። ስለዚህ ያባቶች ቀን ደሞኑ መጣ በዛ መልእክትም አሁን ላይ ብንገኝ በየቀኑም አባቶቻችን ብናወድስ አታስተኩሩኝ ትላለህ። አባቴ ለማንኛውም እንኳን ለአባቶች ቀን አደረሰ እንኳን አደረሰ ነው ብለው አባቴ ኃይለኛ የሚባል አባት ነው። ኃይለኛ ስለ ተዳባዳቢ ብራውን አይደለም ነገሮች ግን በመርህ የፕሪንሲፓል የሚባል አይነት ሰው ነው። በመርህ መሄድ አለባቸው። እኔና አባቴ እንዴት ይሆናል ይሆናል በሚል ነው ኑሯችን የገፋን። ለመጀመሪያ ጊዜ መጽሐፍ ላሳትም የአንቺን የሚያስተዋውቅ የመጽሐፍ የነጎድጓድ ልጆች ይባላል ላሳትም ነው መጽሐፍ ስለው ሳቀብኝ። እንዴት ይሆናል ሁሌም እንዴት ይሆናል ነው ለምን አይሆንም ስለው እንዴት ልጅ አይደለም የዛኔ 26 ዓመቴ ምናምን ነገር ነበርና ልጅ አይደለ ወይ ምን ሆናውቀው ማለት ያው መጻፍ መኖር አለበት አይደል ማንበብ ብቻ አይደለም ለቀው ንባብህን በዛው ልከው ነው ለምን በ26 አመት ስንትስ መጻፍ ታነባለህ ስንትስ ኤክስፒሪንስ ይኖርሃል ልክ ነው ኮንሰርኑ ይገባኛል እና አይሆንም ማለኝ። ጓደኞች ነበሩት የደጀኔ ጥላው እና ተክሉ ጥላውን ወዳጆቹ ነበሩ። በጣም አስቸግረው ስልካቸውን ወሰድኩ የሁለቱም ማለት ነው
የደጀኔ ትራውን የተክሉ ለነሱ ሰጠዋቸው አስተያየት ሰጡኝ እንዲብታረጋው እንዲብታረጋው እሱ በጣም ጭቅጭቆ በቃ እስክሪፕቱ ጽፎ አይሆነ ስለማይሆን ነው አለኝ። ከዛ መጨረሻ ላይ የመጻፍ መቀን ምርቃቱ ጠራሁት ይሆናል ማለት አሳተመው ማለት ይሆናል ማለት ይሄኛው ከዛ ቀጠለ እንደዚህ እንደዚህ አይሆንም እንደዚህ እንደዚህ ይሆናል እንደዚህ በቃ ህይወታችን እንደዚህ ነው ግን አይሆንም ሲባል እኔ ለማስቆም አይደለም አላማው ምንድነው ቢብሰል አንተም ቢሰል ገና ነው ነው ከዚህ በኋላ ነው የሚጻፈው ምናምን እኔ በዛ አለም ሞር ይበልጥ በህይወቴ ማለት ነው እሱ ይጽፍ ነበር ድሮ አዲስ ዘመን ጋዜጣ ላይና ገና በህይወቱ ኖሬ ነው መጻፍ ምኖርኝ ምናምን ብሎ የሚያስብ ሰው ነው እኔ ደግሞ የጻፉ መኖሩን ይበልጥ መርጣለሁ ኖሮ ከመጻፍ ማለት ነው አጣቀው መቼ እንደምትሞት ለምሳሌ ያና ማስተውሻ በዛ እድሜዋ ኖሬ ጽፋለሁ ብትልኩ ያን ማስተውሻ አናገኘው ወይ ደግሞ ነጋዝራስ ገብረየት በከረኝ በ37 አመታቸው ነው የሞቱት አሁን 100 አመቱ መንግስትና የህዝብ አስተዳደር የሚለው መጻፋቸው በቃ አሁን ያለው ነው ኢኮኖሚክስ አሁን ያለው የፖለቲካ እንትን በረብ አናሊሲስ የሰጡበት ነው ስለዚህ ግዴታ መሸምገል የለብህም ያንን ለማድረግ ማለት ነው መጻፍ አለበት ብዬ አስባለሁ ልሳሳት ይችላል እንከን ሊኖረው ይችላል ግን እየጻፍክ ነው የምትታረመውና የኔና አባቴ ግንኙነት በዚህ አይነት ነው አይሆንም ይሆናል እንዴት ይሆናል በሚል እናቴ ነው ተቃራኒዎች ይሆናል ይቻላል ይቆማል ተቆማለ ታሳካዋል እንግዲህ የሁለቱ ክርክር መሰለኝ እንዴ ያበረታኝ በጣም ደስ ይላል ቃል እንደው በፕሮግራሙ በክብር ሽልማት ፕሮግራም ላይ እንደው ለራስ አንዳንድ የውስጣችን ነገር አለኛ ደግሞ ምን ፈልገው ምን አስበዋልና እንደው ይሄ እከሌ እጩ በሆነ ብለ በውስጥ ያሰብከው ይኖር ይሆን አሉ ትላልቅ ሲኒየሮቹን በተለይ እንደ ድርጅት የክብር ሽልማት በኩል አንዱ መርሁ እኩልነት ነው ፍትሃዊነት ነው ሶ እኩል የሚባለው እንግዲህ ተስፋ ዓለምን ለምሳሌ ከማዛ ብሩ ጋር ማወዳደር ፌር አይደለም ማለት እንዴት ነው ወይ ደግሞ ከደረጀ ኃይሌ ጋር ማወዳደር ወይ ደግሞ ከሸት ያሰፋ ጋር ማወዳደር ቃል ኪዳንም ምንም አይታሰብም አው ሶ እነሱን ማየት obviously በክብር ሽልማት ከፍ ሲል በህይወት ዘመን ውስጥ የሚሸለሙ በጣም ሲኒየር እና በህይወት ዘመናቸው ምናከብራቸው የሰማ የሸቴን ድምጽ እንታቀው ነው ሲበጣ የማዛን ቃለም ጠቆች የደረጀ ኃይሌ እነዚህ ሰዎች ቢኖሩ ወይም የነዚህ ብቻ ደም የሲኒየሮቹ ውድድር ማየት ቢቻል በጣም ምመኘው ነገር ነበርና እነሱ ቢገኙ ለምሳሌ አቶ ማረጉ በዛ ተገኝተው ነበር በህይወት ዘመን ውስጥ በጣም ትልቅ በተለይ ፕሪንት ሚዲያው ላይ ህትመት ላይ የነበሩ ትልቅ ሰው ናቸው እሳቸውን ስላየው በጣም ደስ ብሎኛል አንዱ የእንትኔ በብራኑ ድጋፌ ብዙ ጊዜ ሲል ሰማለው የሚዲያ ስራና እንደዛ አይነት ስራ ጠቀሙ በልጅነትህ የምትመኛቸውን ሰዎች አብራቸው ትቆማለህ ወይ ታወራለህ ይላልና እህ የምትመኛቸው የምታደንቋቸው ታቦት የመሰሉ ሰዎችን የማግኔት እድል ታገኛለህ ስለዚህ እነዚህ ቢሆን ደስ ይለኛል በጣም እውነት ነው በጣም ደስ ይላል በጣም እናመሰግናለን እንግዳችን ሆነ ስቱዲዮአችን መጣ ጥሩ ጊዜ ስለሰጠን በጣም እያመሰግናለን እንደው በእኛ በኩል ሳናነሳው የቀረነው ነገር ካለ ወይ መልእክት ማስተላለፍ እንፈልግ ከሆነ ድሩን እንስጥ ቅድም ጠይቄህም አልመለስከው ማልፈው ነበር በዚህ አያይዘን ትመልስልኝ ፈልገው ምን ተማርክበት በቀጣይስ ምን ታስበዋል ከዚህ ዝግጅት ምን ተማርክ ቃል ኪዳን ለወደፊት ለመራመድ ወደፊት ለመሄድ ምን ተማር ይሄን በማድረጉ የሚለው ነው አያይዘህ እንድላይ ትመልስልኝ በጣም ትልቅ ጥያቄ ነው ህክም ነው ታውቃለህ አሁን አዋርድ ማዘጋጀት ማን ብራኑ ሲያዘጋጅ የሚጫሽው ቀን ነው የሚሄደውና እንዴት እንደሚያምር እንደዛ ነው ይመስለኝ ሲያልፍበት ፕሮሰስ ማለት ነው ወይም ጉማ ሲሄድ በጣም ነው ደስ የሚለውና ፕሮሰስ ያስተምራል የትም ዩኒቨርሲቲ የትም ኢቨንት አዘጋጅ ምናምን ዩኒቨርሲቲ ቢኖር ወይ ደግሞ ማርኬቲንግ ትምህርት ላይ ወይ ማኔጅመንት ምንም ውስጥ ብትገባ የማታገኘውን ትምህርት ትማራለህ ከሰው ባህሪ ማኔጅመንቱ የሰዎችን አስማምቶ መኖሩ የሚደርሱበት ተቃውሞች በተለያዩ መንገድ ማለፉ ዝምታ ራሱ መች ዝም እንደምትል መች እንደምትናገር ይሄ ለሁሉም ጊዜ ያለው የሚባለው በራሱ ብዙ ነገር ነውና በጣም ሊሰብር ይችላል በነገራችን ላይ ቀላል አይደለም እውነት ለመናገር መጀመሪያ ላይ የደረሰብን ወጀብ እንትን አይደለም የሚያስተምር አልነበረም የሚያንጽ አልነበረም ይቁም ማለት ሰዎችን የመዘዙ ለምሳሌ ጥበቡን ውጣ ዶክተር ተሻገር ምናከብር ምን ወድ ሰው ነው ውጣ የሚል ነገር ቦይኮት ነበረው ይሄ ምንም አያነጽም ይሄን አስተካክሉ ማለት ሳይሆን ነው ቆንጆ አስተካከል ነው እናንተን የሚያክሉ ሰዎች እዚህ የሚያኖራችሁ የሚል ቅሬታዎች ነበሩ ይሄ ልካል ነበር አያነጽም ይሄ ፐርሰናል እና ኔጌቲቭ ነው
ግን ይሄ ቢሆን ይሄ ቢስተካከልና ምን ምን ላይክ አሰራኛ ምን አዘጋጅ ነበር የሚመስለው ተቀመጥ ይሄ በጣም ያስደነግጥ ነበር ግን አለፈው በጣም የሚገርም የተረጋጋ የበሰለ መሬት ያዘ ቦርድ መኖሩ ማንንም ሰው ምንም አይነት ወጀብ ሳይረብሽው ነው እንግዲህ ይሄንን በጽናትና ይሄ ቆንጆ እምንለውን ዝግጅት ያዘጋጀውና ይሄ ያስተምራል በጣም ያላሰብሽ ይሆናል ጠብቅ ነበር አምስት ሰው ሲገባ ለምን ትከል ያልገባም ከአምስቱ ውስጥ ጠብቅ ነበር ለምን ከል አንደኛ አልወጣም ይጠብቅ ነበር ምንም ትርጥር የለውም ስለውጤት ስለሆነ ማንንም ሰው ለራሱ አንደኛ ስለሆነ ማለት ነው ከሱ በተቃራኒ ነው የመጣው አይ አሁን ስትሰራ የሆነ ድርጅት ወይም የሆነ ፕሮሰስ ውስጥ ስትገባ እዚህ ጋር እንትን ተጠብቃለሁ እዚህ ጋር እንትን ተጠብቃለሁ ስላለህ ብዙ ጊዜ በተጠበቃቸው ትንሽ ነው የሚራራቁብ ሲጀመር ግን አልተጠበቅኩትም ነበርና ይሄ በጣም አስተምሮኛል በቃ ከእውነታው ውጪ ይሆናል ማለት ነው የብዙ አዋርዶች ችግር መጨረሻ ላይ ያለው ጥጭ ጭቅጭቅ ነው ብዙ ጊዜ የሚሆነው ማለት ነው ወይም ፕሮሰሱ ማን በራሱ ከፋይናንስ ከነገርን ከማድረግ ጋር የሚመጣ ጭቅጭ ችግር እንደተጠበቀ ሆኖ ማለት ነው እንጀምራ ላይ ግን ተቃውሞና ቦይኮት ይደርሳል ብዬ አላሰብኩም ኦብቪስሊ አካዳሚ አዋርድም ላይ ጥቁር አይሸልምም ቦይኮት አልሄድም ራሱ ተሸላሚው ማይመጣም እነሱ ለመናገር ሁለት ሰው ነው ይቀርብን ከተሸላሚ ቀዳማ ኃይለ ስላሴ ሽልማት ላይ ከበደ ሚካኤል እንደቀሩ ታካለ ለምን ቀሩ እንደሚሸለሙ ታወቀ አይገባቸው የሚል ጉሩሩም ተሰለሰሙ ቀርተዋል የቀዳማ ኃይለ ስላሴ የንጉስ ንጉሱ ደግሞ እንዲሁ ቀላል ንጉስ እንዳሁኑ ዲሞክራሲ ምሳች ምግብ እንኳን ጠርተው ወይም እንደሚባለው ግብር ጠይተው ከቀረ የሚያስቀጣበት ሀገር ውስጥ ከበደ ሚካኤል ቀርተዋልና ሁለቱ ሱም ተናግረው አንዱ ፕሮፌሰር ባህሩ ዘውዴ ነው ነግረው ነበር ሌላኛው ሁለተኛው ደግሞ ቅድስት ነች አልቻለችም በተለያየ ምክንያት የዶቃ ፊልም አሸነፈች ከዛ ውጪ ሁሉም ተገኝተውልን በጣም ሰክሰስፉል የሚባል የመጀመሪያ በብዙዎች ዘንድ የመጀመሪያ ማይመስል የተባለውን እንዲሆን ያደረጉት ከምንም በላይ አሁን በተረጋጋሚ ማመስገን ፈልጎ ቦርዶች ነው ሪስክ ወስደዋል እሚገርም ሪስክ ማለት በሰማቸው ትልቅ የተከበሩ ሰዎች ናቸው በቀለ ቅድም ነው በቀለ በቀለ ነው ዮናስ ሀጎስ ዮናስ ሀጎስ ኢትዮጵያ ሊንክ አራዳ ሬዲዮ ባለቤት ነው የድርጅታቸውን ነገር ሪስክ ውስጥ ከተው ማለት ነው አቶ አገኘው አዳን የአርት ስኩል ዳይሬክተር ዶክተር ቻከር እኔንም አስተምሮኛል ቅር ያላቸውንም ሰዎች አስተምሯል የጋራ አባታችን ነው ስለዚህ ያንን እንደዚህ አድርጎ መቆየት መቻሉ ማለት ነው አዳነች ወልደ ገብርኤል ብዙዎች ያውቋታል ያከብሯታል ሰለሞን አለሙ ቶማስ እነዚህ በአጠቃላይ አበራደሙ የሁላችን የደራሲያን ማህበር ፕሬዝዳንት ነው እነዚህ በአጠቃላይ ጋሽ ጥበቡ በጣም እንግዲህ ለሁላችንም ወዳጅ ነው የሚዲያ ባለሙያ ሲባል እናንተንም እኛንም የሚወክልልን ሰው ነውና ይሄን ሁሉ አባላንስ አድርጎ ለዛሬ ቀን ማድረሱ በጣም ቀላል ነገር አይደለምና በተረጋጋ ምስጋና ይገባቸዋል በድጋሚ ማመስገን ፈልገው ዌብሳይቱ እንደዚህ ሰርቶ ያለ ምንም እንከን ዌብሳይቱ አንዳንዴ ሃክ ይደረጋል ጎበዝ ሰዎች ሃክኛ ገም ተደርጎ ያቃል እንዳይደረግ አድርገው በጣም በጥንቃቄ እንዲመረጥ ያደረጉ እነዚህ ሰዎች በጣም ምስጋና ይገባቸዋል ከምንም በላይ ቢጃዮች በጣም ረድተውናል ይሄ እንዲያምር እንደዚህ ካለርፉል እንዲሆን ያደረጉት ቢጃዮች ናቸው በጣም ትልቁን ያንበሳውን ድርሻ ወስደዋልና ከብዙ ጥበብ ጀርባዎችም ስላሉ ይሄ ነገር ይበል እናመሰግናለን ማለት ፈልጋለሁ ሌሎች ድርጅቶች አሉ ናኦድ መስፈን ማተሚያ ቤት ያላቸው እነዚህ ትመቶቹን በአጠቃላይ የሰሩልን እነሱ ናቸው ሌሎች ቅድስት የምትባል ሴት አለች በጣም ነው የረዳችን ሽመልስ እንዲሁም ደግሞ ሩት ሽመልስ ምትባል ብዙዎቹ ብቻ ረድተውናልና ማለት ይከብዳል ስም አለመጥራት በጣም አደገኛ እንዴ በጣም ይደረሳል ያለ ይረሳልና እንግዲህ በዚህ ፕሮግራም ላይ እንደ ቃል ሆኜ ሳመሰግን ስማችሁን የጠራ ያልጠራው እንግዲህ ሁሉንም ለዚህ ፕሮግራም መቃናት መሳካት መድመቅ ያደረጋችሁት አስተዋጽኦ አመሰግናለሁ ነው በአጠቃላይ ማይቀር ግን ማይቀር ስለላ አርቲስት ሮስ ተሾመ ኦኬ በጣም ቤቱን በመስጠት ብቻ አይደለም ከጀርባ እንዴት ሆነ ምን ተፈጠረ እናም በጣም አይቶ ከሆነ ከፊትም ተቀምጦ ነበር ያለው ለትና ልክ እንደራሱ ዝግጅት ነው ቁጭ ብሎ ሲከታተል ያለውን ነገር ለማሟላት ጥረት ያደርገ የነበረውና በጣም ነው ማመሰግናለሁ። አዎ በጣም ሊመሰገኑ ይገባል። በነገራችን ላይ እንደዚህ አይነት ኢቨንቶች አሁን ነው ዘቀድም እንዳነሳው ሙቅ ስላለ ወይም ቀዝቀዝ ስላለ ሳይሆን አንድ ተቋም ወይም አንድ ድርጅት የማህበረ ግዴታም አለበት። ስለዚህ እንደዚህ ነገሮችን በመደገፍ በማነቃቃት ለህብረተሰቡ ተደራሽ እንዲሆን የሚደረገውን ነገር ሁሉ ድጋፍ እንድታረጉ በዚሁ አጋጣሚ ጥሪ ልናቀርብ እንፈልጋለን። ምክንያቱም ሌሎች ኢቨንቶች ይኖራሉ፣ ሌሎችም ስራዎች የሚሰሩ ይኖራሉ። የግዴታ መሞቅ የለበትምና እንደዚህ ነገሮችን አያስተዋላችሁ በደንብ ብትደግፉልን በዚሁ አጋጣሚ ምክራችን ብንሰጥ መልካም ነው። ሶሻል ሪስፖንሲቢሊቲ ግድ ነው። በነገራችን ላይ እንደዚህ የቁማ ድርጅቶች ላይ ምናምን
5% or 10% ለመንግስትም አይገባም ለማንም አይገባም ግን ለሚፈልጉት ኤንጂኦ እንዲያስገቡ መንግስት ያስገድዳል። እንደዚህ የአዋርድ ዝግጅቶች ማለት እንደዚህ አይነት ነገር ቢኖራቸው በጣም አሪፍ ይመስለኛል። በጣም ተቋሙ ይዘቱ ታይቶ ማለት ትክክል ይዘቱ ታይቶ ይሄኛው ወርዝ የሚያረክ ከሆነ በራሱ መንግስት የራሱ መስመር አበጅቶ እንደዚህ ሲሆን አይ ቲንክ የተሻለ ነገር ይፈጠራል ብዬ እንትላለሁ። ስማችሁን ያልጠሯችሁ አንዳንዶቹን መጥራቱ ሪሌትድ ይሆንና ከሰራው ጋር ነውነት ነው ልክ ላይሆን ይችላል ብዬ እናንተ ታቃላችሁ። እኛም እንግዳ ጋር እናመሰግናለን። የዛሬ የእንግዳ ሰዓታችን ይሄን ይመስል ነበር። ጥሩ ቆይታን ያደረግነው ከቀሪ የዘና ሀገር የመዝናኛ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።